እግዚአብሔር እንድንኖር ያልፈለገው ህይወት ሁሉ በእግዚአብሔር አንጻር ምን ብሎ ተጽፏል ማለት ነው ክፉ ተብሏል ማፍቀር ስችል ማፍቀር ሲያቅተኝ መደሰት ስችል መደሰት ሲያቅተኝ የማልፈልገውን ነገር ሳደርግ ይሄ የሚያሳየው እኔ ያለወቀው እንጂ በእኔ ውስጥ ከሲስቴሜ ጋር ተቀምጦ እኔን የሚገዛ የማይመስል የሆነ ሀሳብ አለ እግዚአብሔር ማወቅ ጥቅስ አደለም መወለድ ስለሆነ ሁላችንም እንግዲህ በውስጣችን በየቀኑ በየሰዓቱ በሁሉ ነገር ላይ የምንፈልገውንና የማንፈልገውን ነገር ከውስጣችን እያሰብነውም እየኖርነውም እያደረግነውም ሁሌ በእንደዚህ አይነት ትግል ውስጥ የሌለ ሰው የለም እኔ በዛ ትግል ውስጥ አሳልፋለሁ የምወደውን ነገር አደርጋለሁ ቀጥሎም ደግሞ ማልወደውን ነገር ደግሞ ፊል አደረጋለው እስት አለው ራሴንም አስተካክላለሁ ስለዚህ ከዚህ ትግል ውስጥ ከጠዋትና ማታ ጀምሮ ከተፈጠርኩ ጀምሮ ያረፍኩ አይመስለኝም አስባለሁ እና ይታሰባል ሁሌ ይታሰባል ማቱ እና አይምሯችን እኛ እንትኛለን እንጂ አይምሯችን አርፎ አያቅም ቢዚ ነው እየሰራ ምን እያለ ከምንፈልገው ነገር ጋር ከምንሻው ነገር ውስጣችን ከተተከሉ ነገር ጋር ይህ ሀሳባችን ይወጣል ይወዳል ማለት ነው በሰከንድ እንኳን እግዚአብሔር እንደዚህ ብዙ አብርቶልን ብዙ ብርሃን ሰጥቶን እንኳን ይህን ነገር እያለፈ የማንፈልገውን ነገር እንዳስብና እንደሆን የሆነ ነገር ሽ የሚያደገኝ አለ እንግዲህ ደግሞ ቀጥሎ ደግሞ ብዙ ቀት ባይኖረኝ ደግሞ ምን ያህል በዛ ነገር ተማርኬ ተይዤ ለዛ ነገር እንደምኖር ደግሞ አስቡ ማለት ነው ስለዚህ ሁላችንም የዚህ ትግል የዚህ ፍትጊያ ውስጥ እንዳለን ሁላችሁም እርግጠኞች ናችሁ ማለት ነው ከዚህኛው አይምሮ ነፃ እስካልወጣን ድረስ ይህንን አለም የተካፈልንበት አስተሳሰብ እስካል ድረስ እነዚህ ክፉ ሀሳቦች በልባችን ውስጥ ወይም ማንፈልጋቸው ሀሳቦች እኛን የማይጠቅሙን ሀሳቦች ወይም አባታችን እግዚአብሔር ለእኛ እንድንኖር ያልፈቅደው ሀሳብ ማለት ነው ክፉ ሀሳብ ስንል ክፉ ብቻ መግደል ምናም አታስቡት እግዚአብሔር እንድንኖር ያልፈለገው ህይወት ሁሉ በእግዚአብሔር አንፃር ምን ብሎ ተጽፏል ማለት ነው ክፉ ተብሏል ልትነክስበት ትችላለ ስነገና ልንወጭበት ትችላለ ተላላቅ ነገር ሊሆን ይችላል ግን ምንድነው ክፉ ነው ክፉ የሆነው ምን ያደረግ አይደለም ያማረ ምክንያቱም እግዚአብሔር የሚያየው ነገሮችን ሁሉ የመጨረሻ ሪዛልታቸውን ነው ስለዚህ በሕይወታችን ውስጡ ከእግዚአብሔር ውጭ ያልመጡ ሀሳቦች ሁሉ በመልካም ሊጀምሩ ይችላሉ ግን ፍፃሜያቸው ሞትን መወለዳቸው አይቀርም ማለት ነው ስለዚህ እኛ አባታችን እግዚአብሔር በትክክለኛ ስለኛ የተናገረውንና የሚያውቀውን እውቀት ይዘን በየቀኑ በየሰዓቱ መኖር ይጠብቅብናል እንዲህም እንድኖር ነው አባታችን የወለደን ደግሞም የፈጠረን ማለት ግን ይህን ነገሮች ሁሉ ክፉን ሀሳብ እናስባለን ክፉን ሀሳብ ስናስብ ወይም ማንፈልገውን ሀሳብ ስናስብ ሁሌ ከውጭ እንደምናስብ አታስቡ ውስጣችን ነው ያለው ማንፈልገውን ነገር እንድናስብ ፊል እንድናደርግ የሚያደርጉን ውጭ ያሉ ሁኔታዎች ሳይሆን እኛ ውስጥ ነው እኛ ውስጥ ላለን ነው ያንን ፊል ያደረግ ነው በማናቸውም ሰዎች ሁልጊዜ ጊዜ ይህን ለውጥ እንዳንመጣ ከሚያደገን አንዱ ነገር ምንድ ነው እኔ ኮ ይህን ሀገር ብተው ይህን ጓደኛ በተው ይህንን ስፍራ ብተው ይህን ሀገር ብንለወጥ የሆነ ጥሩ ነገር ሊሰማኝ ይችላል ብለው ያስባሉ ነገር ግን የማንፈልጋቸውን ሳየት ተተከሉት በእኛ ውስጥ ነው እንጂ ከውጭ ነገር አይደለም ስለዚህ ውጩ ካሉን ነገር ጋር እየተደመረ ይኖራል ያባበሳል እንጂ የሌለንን ነገር ሊጨምርብን አይችልም ይህንን በደንብ እርግጠኛው ነው ላይ ፊል የምናደርገው ነው በጣም የምናውቀው የማንፈልጋቸውን ነገር ስናስባቸው ስናስባቸው ቁጭ ብለን እናስብ ብለን ካልኩሌት አድርገን ስለማናስብ በውስጣችን አሉ መኖራቸውን እንኳን አናቀው ውስጣችን አለ መኖራውን እንኳን አናቀው መቼ ነው የምናውቀው መሰላችሁ ኑሯችን ላይ ማንም ሰው የማይጠቅመው ሀሳብ እንደሚኖር የምናውቀው የትኛው ጋር ነው ማት ነው ኑሮ ላይ ግን ማንም የለም ውስጥ ያ ነገር ይኑር ይኑር ባታቀውም አንተ ሆነ ተጽፎ አልተቀመጠ ቢኖርም ቢመስልህም ግን ማንኛውም የማጠቅመው የማይጠቅምንን ነገር ስንኖር ግን እናየዋለን ስለዚህ ላይ የማይገለጥ ማንም ሀሳብ የለም ለዚህ ነው መጽሐፍ ላይ በጨለማ ውስጥ ያለ ተሰውሮ የሚቀር አንዳች ነገር የለም ወደ ብርሃን ይመጣል ሲባል ወደ አምፖል ይመጣል ማለት ወደ መኖር የማይመጣ ነገር የለም ስለዚህ ሲደብረን ስናይ ሰክሰስፉል ሆናለሁ ስል ሰክሰስፉልነትን በደስታ መያስ ማፍቀር ስችል ማፍቀር ሲያቀጠኝ መደሰት ስችል መደሰት ሲያቅተኝ ሰላምን መስጠት ስችል መጨቃጨቅ ስችል የማልፈልገውን ነገር ሳደርግ ይሄ የሚያሳየው እኔ ያለወቀው እንጂ በእኔ ውስጥ ከሲስቴሜ ጋር ተቀምጦ እኔን የሚገዛ የማይመስል የሆነ ሀሳብ የሆነ ንጉሩ አለ ስለዚህ ኑሮዬን የማየው ስለዚህ ሁሉ ጊዜ እንዳላችሁ ለማወቅ እውቀታችሁን ድግሪያችሁን አልተመልከቱ ኑሯችሁን ተመልከቱ ኑሯችን ያለንበትን የይወት ደረጃ ምን የሚያደርግ ነው የሚገልጽ ነው የሚገልጥ ነው ሁላችንም በየቀኑ ሰለብሬት ማድረግ እንፈልጋለን በደስታ የስ እግዚአብሔር ደስ ይለኛል ግን እኮ ውስጣችን አይደለም የሚል አለ የሆነ በደንብ ተጨባጭ ማለት ስለዚህ እንደዚህ አይነት ነገር እንዲሆን ስለ ፍቅር ስበክ ብንባል የሚገርም የፍቅር ስብከት ልንሰብክ እንችላለን ግን እኛን ግን ወጥቶ አንድ ሰው ይለን ተደባድብን ልንመጣ እንችለን አቡ በቃ ነጀሰኝ እኮ ምናም ብለን የማይሆን ነገር ውስጥ ገባው ብለን እንመጣለን ለምንድን ነው የምናቀው ነው የሰበክነውን መኖር ያቀታል ምንድን ነው አይ ውስጣችን ያ ችግር እንዳለ አናቀውም ለምን ከገባ በኋላ ተደብቆ ነው የሚቀመጠው ውስጣችን ላይ ተቀምጧል ማለት ስለዚህ ሁል ጊዜ የመጀመሪያው መሰረቶቻችሁ ሁለት ነገር እንድናቅ ዛሬ በአንድ ዝንብ ሜት የተሳረግ የገባኝ ነገር ልንገራችሁ ማታ ነፍስን ማወቅ የሚባል ነገር ታውቃላችሁ ነፍስን ማወቅ ሰው ነፍሱን አወቀ አይደለ የሚባለው ነገር በጣም ፓወርፉል ነው እና ድሮ ከሰማቸው እውነት ጋር ይገባ ነበር ማለት ነው ነፍስን ማወቅ ምንድን ነው የመጀመሪያው ከዚህ ጋር ስለምንጀምር ማለት ሁላችንም በሕይወታችን ውስጥ በእግዚአብሔር መልክና ባህሪ ከተፈጠርን በኋላ ወደዚህ ምድር ላይ ካስገባን በኋላ የሚቀጥለው እግዚአብሔርን ማወቅ ማየትና መስማት ያስፈልገን በነፍሳችን በኩል እኛ ያለንን ነገር ከእግዚአብሔር የተካፈልነውን ነገር በእግዚአብሔር ውስጥ ያለውን ነገር በእኛ ጋር እንዳለ እግዚአብሔርን ስናይ ራሳችን እንድናይ እግዚአብሔርን ስናቅ ራሳችን እንድናውቅ ለምን ምንጫችንን ካላወቅን እኛ ማነታችን ናቅ ስለዚህ እግዚአብሔርን ማወቅ ያስፈልገው ዋናው ምንጫችን ስለሆነ እንደሱ ነን ብለን ነፍስን ምን እንድናቅ ነበር የተፈለገው ሰዎች ከእግዚአብሔር ጋር ተወልደው አልተባረሩም እንደ ተመልሰው ህብረት እንዲያደርጉ ያስፈልጋል ወይም አባታቸውን እግዚአብሔርን በማወቅ ማደግ አለባቸው እግዚአብሔርን በማወቅ ሲያድጉ ሲያዩ ከዛ እንደሱ እንደሚያረጉ እንደሱ አይነት እንደሆኑ ምንም ሳይቸገሩ በአንድ እውቀት ራሳቸውን አውቀው ያድጋሉ ወይም ነፍስ ይሰራሉ ስለዚህ ነፍስ ከዘሩ በኋላ የተተከለባቸውን ነገር ያ የእነሱ ማንነት እንደሆነ ካወቁ በኋላ ማንም ሰው ከዚህ ማንነት ሊለያቸው አይችልም ለምን እግዚአብሔር ማወቅ ጥቅስ አይደለም መወለድ ስለሆነ የሆነ የመጽሐፍ ታሪክ አይደለም ተወልዶ እንደሱ አብረን ኖረን የምናየው ነው ማለት ነው ቆላሲያ ስለዚህ እግዚአብሔርን የፈጣሪውን መልክ እንዲመስል በእውቀት ምን የሚያደርገው ነው አያቸው የፈጣሪውን መልክ የዛን አይነት ማንነት ሪፍሌክት ማድረግ የምንችለው ከተወለድን በኋላ ሳሆን ነፍሳችን ያንን እውቀት እንዳለው አውቆ አክቲቭ ሲሆን ነው ሲነቃ ነው ማለት አሁን በኖርማል ህይወት ያሳያቸው በተፈጥሮ ህይወት ላይ ልጆች ከአንድ ዓመት ጀምሮ ከእናትና ከአባታቸው ከተወለዱ በኋላ እያደግን እያደግን እየሰማን ቋንቋቸውን የተወለደበትን ፋሚሊ ቋንቋቸውን ባህላቸውን መልካቸውን አኗኖራቸውን እየቀዳን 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 ሄድና አስራ ሁለት ዓመት ላይ ሰዎች እንደሚሉት ሰው ማንነቱን ገንብቶ ምን ያደርጋል? ያ ማለት በተቀበለው ማንነት ራሱን ነይ ብሎ ይቆጥራል በቃ እዛን ጊዜ በኋላ ነፍሱ አክቲቭ ሆነች የሚባለው የተሰጠውን ነገር ያ የኔ ማንነት ብሎ ያመነበት ደረጃ ይላል ይደርስ ከዛ የሚሞተውም የሚወርቆም በዛ ሲዝን ነው ይህንን የእስራኤል ታሪኮች እንደዚህ ይላል በእስራኤል ዘንድ ልጆች ከተወለዱ በኋላ የእስራኤል ዜጋ የሚባለው ለምን እስራኤል አባታቸው እግዚአብሔር አንድ ነው ለእስራኤል ብርታት አምላኩ እግዚአብሔር ምን ማድረግ ነው ማወቅ ነው ስለዚህ ምን ያደርጋሉ እናትና እናቶች የሚሰጣቸው አሳይመንት አለ ምንድን ያደርጋሉ እግዚአብሔር አባት መሆኑን ከብሊግዳን ከተለያየ ነገር እየጠቀሱ ህግን እያስተማሩ ልጆቹን ያሳድጋሉ ያሳድጋሉ እግዚአብሔር አባታቸው እንደሆነ በታሪካቸውም እንደሆነ ብደም ባርገ ወስተ ከዛ 12 ዓመት ካን መቶ ይፈትሽዋል ይፈትኗል ማለት ከዛ ሲፈትነው ሲያውቀው ያ በ12 ዓመቱ እግዚአብሔርም አባቱ እንደሆነ ነፍሱ አውቆ ሲቀበል እስራኤል ዜጋ አገኘች ትውልድ አገኘች ተብሎ ይመዘገባል ማለት ነው ለምን ለዛ ምድር ላይ እንደ ፍሬ የሚቆጠረው ለዛ ልጅ ምንድነው ባደገበት ዘመን ላይ ነፍሱ ይዞት የሚሄደው አምላኩ እግዚአብሔር ማን እንደሆነ ማወቅ ይችል ዘንድ እናቱ ያንን የማስተማር ምንድን ነው ግዴታ አለባት ማለት ተፈትኖ ነው ሰለብሬት ተደርጎ ተደግሶ ወደ ኔሽኑ ምን የሚያደርገው የሚቀላቀለው ማለት ነው ስለዚህ ምንድን ነው ማለት ነው አንድ ሰው በትክክለኛ እኛ ህይወታችን ውስጥ እግዚአብሔር ከሰጠን ከወለደን በኋላ ሁላችን ከእግዚአብሔር ሸሽተን ስለወደቅን የተቀበልነውን አባታችንን እንዲመስል የተቀበለውን ያንኑ ሰው ያንኑ ማንነት ምን አድርገነዋል ማለት ነው ትተነዋል አለው ማንነቱ በውስጣችን አለ እግዚአብሔርን እንዲመስል የተፈጠረ የኛ እግዚአብሔር መስል ማንነት ሰዎች ውስጥ አለ ማለት ነው ግን ይሄንን ማንነት ሰው ሳያውቀው ወደ ኃጢአት አለሙስ ምን ገባ ሞትም ተብሎ የታወቀው ምንድን ነው ማለት ነው ከእግዚአብሔር ጋር ውጊያ ስለጀመርን አይደለም ወይም ደግሞ እግዚአብሔር ጋር ተመልሰን ማውራት ስላልቻልን አይደለም አዳምም እኮ ከወደቀ በኋላ ምንም ነገር ጸሎትና ጽም ሳያስፈልገው እግዚአብሔር መጥቶ ምን ያደረገው ነበር ግን ምንድ ነው ሞት ውስጥ ነበረ ሞት ውስጥ የተበረው ምንድ ነው እግዚአብሔር አይነት መሆኑን ምን አደረገ ማለት ነው ረሳ አላወቀ ከዚህ እውቀት ውስጥ ጎዳል ከዚህ ጨለማ ውስጥ ገባ ማለት ነው ስለዚህ ራሱን እንደ እግዚአብሔር ማየት ወደማይችልበት የጨለማ እውቀት ውስጥ ገባ ስለራሱ ራሱ የማይሆን እውቀትና ማንነት ያዘ ማት ነው ስለዚህ ወደ ስጋ ወደዚህኛው ዓለም ደረጃ ውረደ ስለዚህ ማንም ከአዳም ጀምሮ የሚወለዱ ሰዎች ነፍስን የሚያውቁት ወይ በነፍሳቸው የሚያውቁት እግዚአብሔር የፈጠረውን ያንን እሱ እንዲመስል የተፈጠረውን ሰው ሳይሆን በምድር ላይ በዚኛው ዓለም ከታሪክ ከአገር ከኢንቫይሮንመንት በምድር ላይ ያሉትን ማንኛውንም ነገር ተቀብሎች ነው ራሳችንን ነን ብለን ምን የምናደርገው የምንቆጥረው ስለዚህ ይህ አመለካከት ይህ እምነት እኛ ውስጥ አለ ይህንን ምን ረገ ተፈርዶብን ነው ስለወደቀን ህብረት ስለሌለ እግዚአብሔርን ማወቅ ስለሌለ ማንም ሰው ራሱን እንደ እግዚአብሔር ልጅ መልክና ባህሪ መጉጠር የሚችልበት ብርሃን ውስጥ የለም ወርድ የለም ሬቨሌሽን የለም ስለዚህ እግዚአብሔር ማየት ስላልቻለ ማናችንም እንደ ስጋ አባቶቻችን እንደ ስጋ ባህላችን እንደ ስጋ አቅማችን በዚህ ምድር ላይ ያጥፋንም ይግደለልም ነፍስ የምናቀው በሰው ደረጃ ብቻ ነው ስለዚህ ማንም ሰው ራሱን ነኝ ብሎ የሚጠራው የሚናገረው ከእግዚአብሔር ውጭ ባልተሰጠው ምንድ ነው ማንነት ነው ስለዚህ ይሄ ማንነት በእኛ ውስጥ አለ እንደ ሰው ቀጥሮ ነው እንደ ማንነታችን ቆጥረ ነው የምንኖርበት ማንነት ማለት ነው ይህም በኃጢአትና በምንድ ነው በክፉ ህግ ምን ያደረገ የተገነባ ማለት ነው እግዚአብሔር ባልፈቀደ ህይወት የተገነባ ማንነት ማለት ነው ስለዚህ ይሄኛው ማንነት በውስጣችን እስካለ ድረስ እግዚአብሔር ከሰጠን ከእውነተኛው ማንነታችን ጋር ደግሞ ምን ያደረገ ነው ማለት ነው ተቃራኝ ነው አብሮ ሊስማማ አይችልም ስለዚህ እግዚአብሔር ጋር ወዳግም መተን መንፈሳችን አክቲቭ ከሆነ በኋላ ህያው ከሆነ በኋላ መዳንን ካገኘን በኋላ ይህ ላይፍ ጀኔሬት ማድረግ ሲጀምር ይህ ህይወት መጀመር ሲጀምር ይህ ቀድሞ በዚህ ምድር ላይ የምንኖራቸው የራሳችን በእኛ ህይወት ውስጥ የተከልናቸው ያ ማንነት ከእግዚአብሔር የተቀበለውን ማንነት እንደ ጥላት ያየዋል ያስደነግጠዋል ፈጽሞ ይህ ማንነታችን ለእኛ እንደሆነ አያስብም እግዚአብሔር ብርቱነ የሚለውን ወርድ ተቀብለ ብርቱነ በምትልበት ጊዜ ለዘላለም ባንተ ውስጥ በድክመት የሄደው ማንነት ይስቅበታል ፈጽሞ ይህንን ማንነት ይቀበል እንዲያውም መንፈሳዊ የሆኑትን ማንኛውም ነገር በስጋ የኖርንበት ማይንድ ለመንፈሳዊ ሰው የተባለው ለውስጠኛው ሰውነታችን ማንነት ይሄኛው አይምሯችን እንደ ምንድን እንደ ሞኝነትና እንደ እብድ ነው የሚቆጥረው ስለዚህ ፈጽሞ መንፈሳዊ የሆነውን ህይወታችሁ መኖር ስትጀምሩ የመጀመሪያውን ተቃውሞና ታላቅ ትግል የምትጀምሩት ከሰው ሳይሆን ከራሳችሁ ለምን ራሳችንን ስልሳ ሰባመት አርባመት አስራዘጠኝ አመት አዌር ሆነን ራሳችንን ያወቅ ነው እግዚአብሔር ባልነገረን ማንነት ነው ስለዚህ አዲሱ የሆነው ማንነታችን ሲነገረንና ያንን ህይወት መኖር ስም ጀምር የመጀመሪያው ጠላት ሆኖ የሚነሳው ምናያችን ነው ማት ነው ከእግዚአብሔር ውጭ ነን ብለን ራሳችን ምን ያደረግበት ኖረን ያዳበር ነው ወይም በሰው በአካባቢ የተሰራ ማንነቴ ማለት ነው ይሄም ሰው ምን ብሎ ተጽፏል ማትረው ነው ሰው ተብሎ አሮጌው ሰው ተብሎ ምን አርጓል ተጽፏል ሰው ተብሏል ስሜት ያለው በደንብ ያለው ማለት ይሄ ሰው ደግሞ ባይብል እንዲሞት ተፈቅዶለታል ለምን ይሄ ሰው የሚሞተው በጥይት አይደለም በምንድን ነው ማትረው ሀሳብን ሐሳብን ምን ማድረግ ነው ማለት በመቀየር ብቻ ይሄንን መግደል ከቻልን ይሄ ከእግዚአብሔር አልተቀበልነውን በዚህ ዓለም ስንኖር ያዳበርነውን ማንነትን ጸጥ ማድረግ ከቻልን የእግዚአብሔርን ህይወት በምድር ላይ ያለ ምንም መከልከል እንጆይ ማድረግ እንጆይ እንዳናረግ ትልቁ ትግል ያለው ከሴጣን ወይ ከሰው አይደለም ካከባ ከራሳችን ህይወት ውስጥ ከኖርንባቸው ስንደሰትባቸው ስናዝንባቸው ስንልማምዳቸው የነበሩ መርሆች አመለካከቶች ስሜትን ይፈጥራሉ ተስፋን ይፈጥራሉ ጉዳትን ይፈጥራሉ ጥላቻን ይፈጥራሉ ማንኛውንም ነገር ይፈጥሩብናል ስለዚህ በዚህ ህይወት እንዳንኖር ተቃራኒ ሆኖ የሚነሳብን ከዚህ ዓለም የሰበሰብነው ነኝ ብለን የጠራ ነው ፌክ የሆነ ሰብስታንስ የሌለው ግን በቃ በአስተሳሰብ ምን ያረገር በነፍሳችን ላይ ምን ያደገ ለምን ነፍሳችን እግዚአብሔርን ማየት ሲገባን እውቀታችን ሌላ ከእግዚአብሔር ውጭ የእኛን ማንነት የማይገልጥ ሌላን አለም ምን አይተን ተወልደናል ስለዚህ ሮንግ የሆነው ማንነት የኔ ብዬ የተቀብያል ስለዚህ ሁል ጊዜ ትክክል እንዳልሆን ከውስጤ የምፈልገው ሊወት እንዳልኖር እና የምሻውን ነገር እግዚአብሔር በጠኝ አቅም ልክ ሪሊዝ እንዳልሆን ገደብ የሚሆንብኝ ከዚህ ውጭ ትሬንድ ያደረግኳቸው ለራሴ የነገርኳቸው ሰው የነገረኝ አካባቢ የነገረኝ ነገሮች አሉ እነሱ ውስጥ አሉ እነሱ ውስጥ እስካሉ ድረስ ተቀምጠዋል በሲስተም ውስጥ ሁል ጊዜ ነገሮችን ሲያገኙ ከውስጤ እየመነጩ ችግርን ምን ያደርጉብኛል ይፈጥሩብኛል ስለዚህ እነዚህን ነገር የት ናቸው ብለን እንኳን በዲክሽነር ያናይዛቸው አና ውስጣችን ደማችን ሲስተማችን ውስጥ አሉ ሰው ጸጥ ማድረግ የሚቻለው ሌላ እናንተን ማዳን የሚችል ፐርፌክት የሆነ ሰው በእናንተ ውስጥ እንዳለ ማወቅ ይሄንን ሰው መልአክ እግዚአብሔር መቶ ናችሁ ይሄንን ሰው የሚድ መንፈስ የሆነ ሰውነታችሁ ብቻ ነው ራሳችሁን ማዳን የሚችለው ሰው ራሱ ነው ስለዚህ ነው እግዚአብሔር አባት በመንፈሳችን በኩል ጸጋውን ምን አርጎናል ሰጥቶናል እውቀቱን አብርቶናል አንተ እኔ ምን እንደሆኑ ነግሮናል ስለዚህ ፎከሳችን እይታችን ወደ አዲሱ ሰው ከሆነ ይሄንን ስጋችን ላያሉት ማንኛውም ሀሳቦች እውሼት እንደሆኑ ካወቅን ኮንትሮል አድርገናቸው የእኔ የኔ ማንነት እንዳልሆነ ከካድኳቸው የዛን ጊዜ ማንኛውም ሀሳብ በእኔ ህይወት ላይ ፍጻሜ ላያገኘ አይችልም ስለዚህ መንፈሳችሁ ህያው የሆነው ያው የሆነው የሆነበት ትልቁ ምክንያት በዚህኛው አሮጌውን ሰው ምን እንዳደረግ ነው ማለት ነው እንድገዛ ጸጥ እንዳሰኘው እኔ ገቨርን እንዳደረገው እውነተኛው ማነት ስለዚህ እውነት ሰው አለ በአንተ ውስጥ በእኔ ውስጥ ነው አሮጌ ወሰና አዲስ ሰው አዲስ ሰው ሁል ጊዜ በእግዚአብሔር ኡነት ውስጥ ጋር አግሪ የሚያደርግ በእግዚአብሔር ሬቨሌሽን ወክ የሚያደርግ በየትኛውም ታይም ላይ ተረብሾ ጠልቶ ግራ ገብቶት አዝኖ ማክሰው ማለት ሀዘንን ማክ ፍራአትን የማክ ጥላቻን የማያቅ ስግብግብነት የሌለበት ሁልጊዜ እንደ እግዚአብሔር መኖር የሚችል ፖቴንሻል ያለው ሪል ማንነት አንተ ውስጣል? እኔ ውስጣል? ስለዚህ ሁሉ ጊዜ እንድነገራችሁ በምትቸገሩበት አይምሮ ተመልሳችሁ ራሳችሁን ማዳን ብትችሉ አትችሉ የምትቸገሩት ችግርና መከራ ሀዘን ያለበት በወደቀው አይ ምንድነው ከእግዚአብሔር ውጭ ራሳችን ያወቅንበት ማንነት ነው አሁን ምን ያደረገ ልማት ነው እያሰቀየ የማንፈልገውን ሀሳቦች እንድናደግ የሚያስገድደን ይህ ነው ይህንን በደንብ የእግዚአብሔር ቃል ያስረዳናል ማለት ሮሜ ምዕራፍ ሰባት ላይ ያሳያችሁ ሮሜ ምዕራፍ ሰባት ቁጥር 17 ላይ ቁጥር 17 ጀምሮ አንብብል ናቸው እንዲህ ከሆነ ይህን የማደርገው እኔ ራሴ ሳልሆን በእኔ ውስጥ የሚኖረው ኃጢአት ነው ከዛ በእኔ ማለትም ኃጢአተኛ በሆነው ተፈጥሮ ውስጥ እዚ ጋር እግዚአብሔር ኃጢአተኛ ተፈጥሮ መፍጠር ይችላል ይችላል የሚፈጥረው ምንድነው ማለት ነው ጽድቅን ብቻ ኃጢአት ከእግዚአብሔር አይመነጭ ስለዚህ አዳተኛ ተፈጥሮዋል ተፈጥሮ የሚባለው ስለ ጊዜ ቀድሞ በዚህ ዓለም ራሳችን አውቀንበት ያወቅንበት በምድር ላይ የፈጠርነውን ሰው ነው እንጂ እግዚአብሔር የፈጠረውን ሰው አርልሚሆነው ስለዚህ እማደርገው ኔ ያርልም ከተባለ ጳውሎስ ሌላ ሰው እንዳለ እየነገረ ነው አሁን ራሱ እውቁ እንግዲህ ሁልጊዜ ጊዜ በችግር ሳይድ ስትጣሉ ተስፋ ስትቆርጡ ስትደባደቡ በእውነተኛ ማንነታችሁ እንደተደባደቡ አትመኑ ይህ እናንተ ማንነት አለ ይህ የሚቀየረው ማንነቴ ነው ሾልኮ የገባውእኔ ከባህሪ ቦታ እጣላለው አክሯፊ ነኝ ተናዳጅ ነኝ ብላችሁ እንደ ማንነታችሁ አትውሰዱት ይህ እናንተ ማንነት አይደለም ሊያታግለኝ ይችላል ሚስቴክ ልሰራ ይችላለሁ ለምን ይሄ ሰውነት ገና ሙሉ በሙሉ ምን ስላልተደረገ ስላልተዋጀ ግን ይሄንን ሳይ እንደ ማንነት የቆጥረኝ ነይም ብዬ ተስፋ አልቆርጥም? ጳውሎስ እኔ አይደለ ይሄ ኃጢአተኛው ምንድ ነው በቃ የሚቆጣው እኔ አይደለሁ ልቆጣ ይችላለሁ ግን ምንድነው ነው ዛሬ እንዴት ማጥፋት የሚለውን ነገር የሚረዳችሁን ፖይንት ያሳያችሁ ማለት ከዛ ተፈጥሮ በውስጥ ምንም በእኔ ማለትም ኃጢአተኛ በሆነው ተፈጥሮዬ ውስጥ ምንም በጎ ነገር እንደማይኖር አውቃላለሁ በጎ የሆነውን የማድረግ ምኞት አለኝ ነገር ግን ልፈጽሙ አልችልም ምኞቱ አለኝ አ አሁን እዚጋ በእኔ ማለት በኃጢአተኛው ተፈጥሮ ማንነቴ ውስጥ ምንም መልካም ነገር የማድረግ ምንድ ነው ምን የለን አይደለም ፍላጎት የለውም አንዳች እግዚአብሔር የሆነውን ነገር ለመታዘዝ ለምን በሰው ዓለም ሲስተም በሰው ደረጃ የተገነባ ስለሆነ ውጫኛው ወይም በዚህ ዓለም ላይ ስኖር በአሳሰብ የቀረሱት እኔ ብዬ ያስኩት ሰው ከእግዚአብሔር ውጭ በሆነ ዓለም ትሬንድ ስለሆነ ፍላጎቱም ምኞቱም ፈጽሞ መሻቱም ሌላ ዓለም ልክ ማለት ምንድመስላችሁ አሁንኛ በዚህ ዕድሜያችን አሜሪካ ስንሄድ ገና እንደገባን የመጀመሪያ የሚያምረን እንጀራ ነው እንጀራ የለም ሽሮ ነው ሽሮ የለም አየሩ ምግቡ ቋንቋው ምኞቱ ከሰቀን ጀምሮ ለእኛ አጌነት መስራት ጀምራል ማንም የጠላን አይመስለንም ሁሉ ጋር እንጋጫለን እንደባደባለን ስለዚህ ምንድን ነው አንድ አምስት ስድስት ዓመት ዋደ እነሱ እስከ ድረስ አሜሪካ ለሰዎች ጭንቅ ነች በአምስት በስድስት ዓመት ሰዎች ሜሪካ ደም እያሉ የሚናገሩት ንመልስ አለብኝ ታስጠናል ይችላል ከሰባት ዓመት በኋላ ግን ግልጻቸው ይጠፋል ለምን ከኢትዮጵያዊ ደነት ወደ ምን ነው ወደ አሜሪካዊነት ነት ነው እየተዋጡ ሴቱ ከዛ ከ1 በኋላ ምን ያለው በስ ለእናንተ ለምትኖሩት ብለው እንደና ኃይሉ ይኖሩናል ማለት ነው ውዛ ይኖራል ማለት ነው ለምንድ ነው ከዚህኛው ማንነታቸው ጥለው እዛ ማንነት እስኪገቡ ድረስ ትግል ነው ልክ እንደዚሁ ይሄኛው ከእግዚአብሔር ውጭ የተሰራው ማንነት ቸርች ሲመጣ መንፈሳዊ ነገር ሲመጣ መፈራገጥ ብቻ ነው ያዙኝ ልቀቂ ነው አየሩ አይመቸውም ቋንቋ አይመቸውም ዲስፕሊን አይመቸው ምንም አይነት ምኞት የሚነገረው ነገር ሁሉ እሱን የሚያዋርደው ነው እንጂ የሚገነባው አይመስ ሲባል ጀምሩ አፍቅር ሲባል ጀምሮ ሳም ሲባል ጀምሮ የመጨረሻ ካለው ክብር ጋር ይዞት ከገነባው አለም ጋር ምንም ነው ፍለፊት ምንም የሚያደርግ ነው ስለዚህ የመጀመሪያው ግራ ይገባዋል ይሄኛው ዓለም ምንድን ነው ከዛ ሳይለውጥ በውስጡ ማንነቱን ሳያቅ ፌክ አድርጎ ሃይማኖት ካደረገው ሸቡድ ይኖራል ግን ደስታ የለው እግዚአብሔር ይህንን ዓለም የቸርቹ ስርዓት ለምድ እንድኖር የሚፈልገው ማንነታችን እንድናቅ ነው የክርስትና ዋናው ጥሪ እንጂ የሆነች ነገር ራሳችን ደብቀን ጠጅ ቤት ሜዳ አቁመን ጮክ ብሎ መናገር አቁመን ትላልቅ ስድብ አቁመን ተለያየ ስድቦችን አቁመን የጴንጂ ቋንቋ ለምደን ግን ነገሩን ቀናነስ ነው እንጂ ላይፍን ገና ምን አላደርግንም? ስለዚህ እንዲህ አይነት ሰዎች ምን ያደርጋሉ ማለት ነው ተደብቀው አንድ ብሪል ብጠጣስ አንዳንዴ ችን ነገር ባደርግ ምናም ብለው እናገዛ? በፊት በጥፊት ነበር ስነ ስርዓት እያሉ አለ ቆጣለው እንጂ አለማታን ወደ ሚል ደረጃ አደርሳለሁ እንደዚህ ማለት ለማት አኮርፋን ጆሎ እንጂ አልወጣም አማለው እንጂ አልገልም ወደ ሚል ደረጃ አደርሳለሁ ብቻ ብቻ ማለት ይሄ ማለት ነው እንደዚህ ቀንስ አርለም የተባልከው እግዚአብሔር መስላይ ህወትን ምን ነው ኢንጆይ ልታረክ በደስታ እንድትኖር ነው እንጂ ፈጽሞ ጨለማን ፈጽሞ ምን እንድታደረጉ ማለት ነው እንድ ትረሶ አንተ ውስጥ አለመ ኑር እንዲያውም አንድ ሰው ደስ የሚባላለ ብዙ ሃይማኖቶች በእግዚአብሔር እንድታምኑ አምናለሁ እያላችሁ ልትፎክሩ ነው እንጂ እንድትኖሩበት አይደለም ይሄ ማለት አለ እውር የሆነ ሰው ሶሪ ማየት የማይቻል ሰው እንሆለ ምንድትሉ የሚያርቶ ብርሃን አለ ብላችሁም ተሰምኑት ማየት ስላልቻለ አይን ያለው ሰው ወይ ግን ለሚያይ ብርሃን ለሚያይ ሰው ብርሃን አለ ብለ ተሰምኗል ለምን እያየ ነው ስለዚህ እግዚአብሔር የምንኖርበት ነው እንጂ አምናለሁ በመንፈስ ቅዱስ በእግዚአብሔር አምናለሁ በፍቅር አምናለሁ እያላችሁ እንትፈግሩ አለ እግዚአብሔር ጋር መታችሁ በእሱ ምን እንድታደርጉ ነው ማለት ስትኖረው በቃ መኖሩን ነው ኖረው ነው የምትታየው እንጂ አምናለሁ ብላ ተደባደብም በፍቅር አምናለሁ እንድትል ፍቅርን ምን እንድታደረገ ነው እንዴት ኖረው ነው አሁን መኖሪያችን ቴስት እንድታደረገው ነው ስለዚህ ነው ብዙ ሰዎች እግዚአብሔር አላቸው ማንነታቸውን አያውቁም አሁን ቸርች መጥተው የሃይማኖት ስራ ይለምዱና ከዛ በኋላ እንዳልኳቸው ትላልቅ ሜጀር የሆኑ ነገሮች ይለውጡና ግን ውስጣቸው ሲፈተሽ ፈጽመው ደስታ የለም ለምን አሁን ከአንደኛው ከዚኛው ማንነት ምን አደርጉ ማድረግ ወደኛ ወደ እውነተኛው ሰው ሽፍት እንድናደረግ ነው የሚፈልገው